ስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን እንደምናላችሁ የልሉ እግዚአብሔር ሰላም የመብርሃን ምልጃ የመላይቅ ጥበቃ የነቢያት ጸሎት የሐዋርያት ረዲኤት የሰማይታት ደማጥር ሆኖ ሁላችሁን ይጠብቃችሁ አይንተ እግዚአብሔር አበው ካህናት ወንድሞቼ ዲያቆናት ወገኖቼ አባቶች እናቶች ወንድሞች እህቶች እግዚአብሔር አምላክ የሚወዳችሁ ህፃናት ጭምር ባላችሁበት ስፍራ ሁሉ የእግዚአብሔር ረድኤት በእናንተ ላይ ይደር የሉል እግዚአብሔር ረድኤቱ ሁልጊዜ ከክፉ ነገር ይሰውራችሁ ይህችን ሰዓት የሰጠን እግዚአብሔር ስሙ ይመስገን አሁንም በህይወት ዘመናችን ሁሉ እሱን አምልከን ስሙን አመስግነን ክብሩ እንድንኖርስ እሱ ይርዳን ለነቢያት ለሐዋርያት ለሊቃውንት የገለጸውን ምስጢር ይግለጽልን በተከታታይ ስለ እግዚአብሔር ማደሪያ ቤት ስለ ቅዱስ መቅደሱ ስለ ቤተ ክርስቲያን እየተመለከት ነው ያለው ትምህርት አለና ዛሬም አይኖቼና ጆሮቼ ታቦቱ ባለበት መቅደስ ውስጥ ናቸው በሚል ኃይለ ቃል እንማራለን አይኖቼና ጆሮዎቼ ታቦቱ ባለበት በመቅደስ ውስጥ ናቸው መንፈስ ቅዱስ በእኔም በእናንተ ይደር የምንሰማውን በልባችን ይጻፍ አብራችሁ ደግሞ ይህንን ቃል ሌሎች ሰዎች እንዲሰሙ ሁልጊዜ ላይክና ሼር እያረጋችሁ ለሰዎች የምታደርሱ ሁሉ እግዚአብሔር የልባችሁን ሀሳብ የእናንተንም ሰምቶ ይፈጽምላችሁ ቃሉን ለሰው አድርሳችኋልና ቃላችሁን ጩኸታችሁን ልመናችሁን ሰምቶ ይፈጽምላችሁ ዛሬ ሁለተኛው ክፍል ነው ትላንትና ያየነው አለ ትላንት ያየነው እንዴት እግዚአብሔር በመካከላችሁ አድር ዘንድ መቅደስ ስሩልኝ እንዴት እንዳለ ነው ዛሬ የምንመለከተው ደግሞ መቅደስ ስሩልኝ ብሎ ለሙሴ ያዘዘው ለአሮን ያዘዘው ለእስራኤል ያዘዘው ከብዙ ዓመታት በኋላ ደግሞ አዎ ዳዊት ለአንተ መቅደስ ሰራ ዘንድ እፈልጋለሁ ብሎ በመዝሙር 131 ላይ እግዚአብሔርን ሲማፀን እንመለከታለን በሌላም ስፍራ ተጽፏል ልጁ ሶሎሞን ግን መቅደሱን እንዴት እንደሰራለት እናያለን እግዚአብሔር አዟልና ሶሎሞን ለእግዚአብሔር መቅደስ ሰራ ለእግዚአብሔር መቅደስ መስራት ማለት ምን ማለት ነበረ በዛ ጊዜ ዛሬስ ቢሆን ምን ማለት ነው ሙሴን መቅደስ ስሩልኝ በመካከላቸሁ አድር ዘንድ ካለ በኋላ ምንድን ያደረገው እግዚአብሔር ኦርቶዶክሳውያን ክርስቲያኖች ምንድን ያደረገው መቅደሱ ከተሰራ በኋላ ዝም ብሎ መቅደስ ብቻ ነው በውስጡ ምንም ነገር የለም እንደማሳይህ እንደምሳሌው አላለውም ዘጻት 25 ቁጥር 9 ላይ ጥቅሶቹን እየደጋገምኩ ምነግራችሁ ግን ለምን እንደሆነ ታውቃላችሁ እንድትይዟቸው ነው ጥቅስ አላበዛባችሁም እኔ ኦርቶዶክሳያን አትስነፉ ሌላ ወሬ ሺ ወሬ ይዛችሁ ታውሮ የለ ይቅርታ እውነት ነው ማን ይደርስባችኋል አንዳንዶቻችሁ ወሬ ሸምድዳችሁ ስታወሩ አንድ ጥቅስ ይዛችሁ ሰው ማስረዳት እንዴት ያቅታችኋል የሴጣን መጫወቻ ሲሆን ትውልዱ ለከንቱ ነገር ሲዳረግ በምንፍቅና ሲበላ ከእግዚአብሔር ርቆ በተራ ነገር ሲሆን ልክ የእግዚአብሔር ቃል እንደሚያቆኖ ደግሞ ሲኮፈስ እንደ ዲያብሎስ አባቱ ሲታበይ እናንተ ምን እየሰራችሁ ነው ለዚህ ነው ጥቅሶቹ እንደጋግማሉ የያዟቸው ዘጻት ምዕራፍ 25 ቁጥር 8 በመካከላቸው አድርዘን መቅደስ ስሩልኝ ዘጻት ምዕራፍ 25 ቁጥር 9 እንደማሳይህ አድርገ ስራ ያን ደግሞ እንደማሳይህ አድርገ ስራ የተባለው በተራራው ላይ እንዳሳየው ብሎታል ዘጻት 25 ቁጥር 40 ተጠንቀቅ ተብሏል በዕብራውያን መልእክት ጳውሎስ ሐዋርያ እንደነገረን ምዕራፍ 8 ላይ ስለዚህ ሶሎሞን መቅደስ ሰራ ሙሴ መቅደስ ሰራ ከዛ ዘጻት ስራስ አንድ ምንድን የሆነው ቁጥር 18 በጣቱ የተጻፈባቸውን ሁለቱን ጽላት የኪዳን ጽላት ሰጠው አይደል እንዴ የሚለው እግዚአብሔር ሁለቱን የኪዳን ጽላት ለሙሴ ሰጠው መቅደስ ውስጥ አስገባው መቅደስ ያለ ታቦት የለም የለም ራሱ ኢየሱስ ክርስቶስ ታቦቱ ስለነበረ በሐዋርያት ዘመን ራሱ ነበር ሶሎሞንስ መቅደስ የሰራበት ምንድን ነው አላማው ምን ሊያኖርበት ነው አባቱ ይመኝ የነበረው ምንድን ነው መቅደስ የፈለገው ለምንድን ነው አዝኖ ተክዞ የነበረው ነቢዩ ናታን ሲመጣ ምን ያለው እኔ በአማረ ቤት ተቀምጬ ነቢይ እግዚአብሔር ሆይ የእግዚአብሔር ታቦት እንደ ዝም ብሎ በድንኳን ውስጥ ተቀምጣ የእግዚአብሔር ማደሪያ አለ ዳዊት ልብ አምላክ ነዋ ዳዊት ቅዱስ ነዋ ዳዊት የእግዚአብሔር ነገር ይወዳላ ዳዊት ዳዊት እውነተኛ ነዋ ስለ እግዚአብሔር ታቦት ይጨነቃል ዳዊት ሱባኤ የገቡት በዛ ምክንያት አለም የሽፋ ሽፋሽፍት እንቅልፍ አልሰጥም ያለው ስለ እግዚአብሔር ታቦት አለም እንዴ ታቦቱ ማለት የእግዚአብሔር ነው ለሙሴ የሰጠው እግዚአብሔር ነው እግዚአብሔር የማይሆን ነገር ለሰው ይሰጣል እንዴ አንዳንድ ሰዎች በምን አይነት መልክ እንኳ ስለ ሲከራከሩ መናገር እንዴት እንደሚደፍሩ ይገርመኛል እግዚአብሔር ለሙሴ እኮ የሰጠው እግዚአብሔር ነው የማይጠቅም ነገር እግዚአብሔር ይሰጣል ምንድን ያለው ኢየሱስ ክርስቶስ ክብሪ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የኔና የናንተ አምላክ ክንዱ ጋሻ የሆናችሁ በረከቱ አይራቃችሁና እናንተ ክፎች ስትሆኑ ለልጆቻችሁ ድንጋይ ትሰጣላችሁ ዳቦ ብሎ ሲለምናችሁ አሳ ጉርሰኝ ቢል እባብ ትሰጡታላችሁ የእግዚአብሔር ቃል እንዲ ነው እንግዲህ የሚነግረን ዳዊት ተመኘ ለምን ለእግዚአብሔር ታቦት ልጅ ሶሎሞን ነው የሚሰራው ተባለ እሺ አለ ሰለሞን ጠቢቡ መቅደሱን ከሰራ በኋላ ምን አድረገ የእግዚአብሔርን ታቦት አመጣና አንደኛ ነገስት ምዕራፍ ስምንት ቁጥር አንድ ተመልከቱ ከዛ ጀምራችሁ ታቦቱን አምጥቶ ወደ መቅደሱ አስገባ መቅደሱ የተሰራበት አላማ ነው የዛሬው ትምህርታችን ደግሞ ምንድነው ኃይለ ቃል አድርገን ይወሰር ነው ምንድነው ዛሬ ቅድም ቀደም ደተመለከት ነው ጸሎት የሚሰማባት የእግዚአብሔር ታቦት ያለባት መቅደስ እቺ ኦርቶዶክስ ተዋዶ ቤተክርስቲያን መቅደስ መሆኗን እንድናቅ ነው እቺ ደስ የሚል ቃል አለው እግዚአብሔር ለኔና ለእናንተ ወገኖቼ ኦርቶዶክሳያን ታቦት ላላችሁ መቅደሱ ላላችሁ ለእናንተ ደስ የሚል ቃል አለ ሶሎሞን እግዚአብሔርን በለመነ ሰዓት ዳግመኛ ይላል የእግዚአብሔር ቃል በአንደኛ ነገስት ምዕራፍ ዘጠኝ ስትመለከቱ ከቁጥር አንድ ጀምራችሁ ሶሎሞን የሰራውን መቅደስ እንደ ልቡ ሁሉን ነገር ከፈጸመ ከጨረሰ በኋላ የእግዚአብሔርን ታቦት በመቅደስ ውስጥ ካስገባ በኋላ ከዛ በኋላ ይላል የእግዚአብሔር ቃል ለሶሎሞን እግዚአብሔር በገባኦን ተራራ እንደተገለጠለት ዳግመኛ ተገለጠለት በመቅደሱ ሶሎሞን የጸለየውን ጸሎት ተመልከቱ ስለምን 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 ዛሬ በኦርቶዶክስ ተዋዶ ቤተክርስቲያን ብቻ ያጸሎት ይጸለያል በኦርቶዶክስ ቤተ ቤተክርስቲያን ብቻ ያጸሎት ይጸለያል ሶሎሞን የጸለየው ጸሎት ከጨረሰ በኋላ መጣ እግዚአብሔር ስሙ ምስጉን ይሁን ረድኤቷ ይለያችሁ ከክፉ ሁሉ ይጠብቃችሁ ሶሎሞን ጸልዮ እግዚአብሔር እንደገና ተገለጠለትና ልጄ ሶሎሞን ብሎ ቃል ኪዳን ሰጠው አንደኛ ነገስት ምዕራፍ ዘጠኝ ላይ ያለውን ቃል እስቲ ላሳያችሁ እናንተም ከኔ ጋር አንበቡት መንፈስ ቅዱስ በኔም በእናንተ ላይ ይደር አንደኛ ነገስት ምዕራፍ ዘጠኝ ቁጥር ሶስት እግዚአብሔርም አለው በፊቴ የጸለከውን ጸሎትህንና ልመናህን ሰምቻለሁ ለዘላለምም ስሜ በዚያ ያድር ዘንድ ይህን ቤት ቤት ቀድሻለሁ ዐይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ የተከበራችሁ ክርስቲያኖች እሱ ላይ ልብ ብላችሁ አስምራችሁ እንድታዋቸው መፈልጋቸው ነገሮች አሉ እዚህ ጥቅስ ላይ አንደኛ ነገሥት ምዕራፍ 9 ቁጥር 3 ነው ቁጥር ሁለት ላይ እግዚአብሔር በገባውን ለሶሎሞን እንደተገለጠለት ዳግመኛ ተገለጠለት ይልና እንዲህ አለው ይላል ልብ በሉ አንደኛ እግዚአብሔር ማለው ማነው የሚያናገረው ማን አሁን የሚናገረው እግዚአብሔር ስሙ ይመስገን ኃይሉ በረከቱ ከእናንተ ጋር ይሁን እግዚአብሔርም አለው ማንን ሶሎሞንን ለሶሎሞን የተገለጸ እግዚአብሔር ለእናንተ የሚገለጽላችሁ ምን አለው በፊቴ የጸለይከውን ጸሎትን ልመናህን ሰምቻለሁ አለው ምራፍ 8 ላይ የጸለየውን ጸሎት ተመልከቱ እግዚአብሔር ምን አለው የጸለየከውን ጸሎት ልመናን ሰምቻለሁ አንተም የጸለየከውን ኦርቶዶክሳዊ ሆይ እግዚአብሔር ይስማ አንቺም ክርስቲያን የእግዚአብሔር ልጁ የጸለየሹን ጸሎት እግዚአብሔር ይስማሽ ሁላችሁን ይስማችሁ ሶሎሞን እንደሰማ ያድምጣችሁ አዎ እግዚአብሔር አለው ምን አለው ልብ በሉ እያያችሁት ቃሉን በፊት የጸለየከውን ጸሎት ልመናን ሰምቻለሁ አለ ሰምቻለሁ ከዛስ ለዘላለም ስሜ በዛ ያድር ዘንድ ለመቼ ለአንድ ቀን ለሁለት ቀን በብሉይ ዘመን ብቻ በአዲስ ዘመን ብቻ ረበ ፍጹም ለዘላለም ተመልከቱ ለዘላለም እስከ ዓለም ፍጻሜ ድረስ ስሜ በዚ አድርዘን ይህን የሰራኸውን ቤት ቀድሻ ምን አድርጌዋለሁ ይህም ቤት ቀድሻ አለው ስሙ ስለዚህ ምን ተባለ መቅደስ ተባለ ማመስገኛ ተባለ የእግዚአብሔር ክብር የሚገለጥበት ተባለ ለዘላለም ስሜ አለ እግዚአብሔር ስሙ የተመሰገነ ይሁንና በዚህ ያድር ዘንድ ይህን የሰራሁን ቤት ቀድሻለሁ የእግዚአብሔር ስሙ ያድርበታል እግዚአብሔር ራሱ ያድርበታል አይኖቼና ልቤም አለ እግዚአብሔር ረተመልከቱ ክርስቲያኖች ወገኖቼ አይኖቼና ልቤም በዘመኑ ሁሉ አለ ቅድም ለዘላለም አለ ከላይ አሁን በዘመኑ ሁሉ አለ በዚያ ይሆናሉ አለ አይኖቼና ልቤም ለዘላለም በዚህ ቤት ይኖራሉ የእግዚአብሔር ጆሮ በዚህ ቤት ይኖራል የእግዚአብሔር አይን በዚህ ቤት ይኖራል የእግዚአብሔር ልቦና በዚህ ቤት ይኖራል ጆሮዎቹን በምና ያለን ሰምቻ በዚህ ጆሮዎች ያለዋል እንደገና ደግሞ ይሄን ቤት አይቻው አለ ተመልከቱ አየው ከዛስ አይኖች ያለ ከዛ ምን አለ ልቤ ሀሳቤ በዚህ ቤት ውስጥ በዚህ መቅደስ ውስጥ ነው አንድ ለዘላለም ሁለት ለዘመን ሁሉ ፍጻሜ በዘመኑ ሁሉ የጸሌ ከውን ጸሎት ሰምቻለሁ በዚ በዚህ ቤት ወገኖቼ ክርስቲያኖች የኦርቶዶክስ ተዋህዶ ቤተ እቺ ናት መቅደስ ያለ ታቦት የለም ለዚህ ነው ሲጀምር ይሄን ያልኳችሁ መቅደስ ያለ ታቦት የለም ታቦት ያለ መቅደስ የለም ይህን ቤት ቀድሻ ያለሁ አለ ትላንት ምንድን ያለው እግዚአብሔር በክፍል አንድ ትምህርታችን ያየ ነው ምንነበረ ይህንን የቀደሰውን ቤት ስሩልኝ ብሎ ለአሮን እንዳዘዘው ለሊቀነቢያት ነቢያት ለሙሴ እንደነገረው አሮን ካህኑ ያገለገለባት የሰውን ሁሉ ስም እየጠራ ሲጸልይባት በኤፉዱ በልብሱ ላይ የሰዎቹን ስም አድርጎ ይጸልይላቸው ነበር ሲገባ ወደ መቅደሱ ተመልከቱ ስለዚህ ይህ ንቤት ቀድሽው አለ እግዚአብሔር ስሙ የተመሰገነ ይሁን በመቅደስ ውስጥ ሁሉ ሄዳችሁ ምጸሉትን ጸሎት ይስማችሁ አይኖቹ ይዋችሁ ጆሮዎቹ ይስማችሁ እግዚአብሔር በልቡናዊ ይጻፋችሁ የሚያስጨንቃችሁን ከእግራችሁ በታች ይጣል ከክፉ ነገር ሁሉ ይሰውራችሁ የምትመኙትን ሁሉ አትጡ ክፉን ሁሉ ከእናንተ ያርቅላችሁ መብርሃን አትለያችሁ የሶሎሞን አምላክ የዳዊት አምላክ የሙሴ አምላክ የአሮን አምላክ የእናንተም አምላክ ነውና የምትሹትን ሁሉ ያደርግላችሁ ስሙን ቀዳሽ መንግስቱ ወራሽ ያድርገን በነገ በየቀኑ ወደ እግዚአብሔር ቤት ሄድ ይገባል መሄድ ይገባል ወደ ቤተክርስቲያን አይገባም የሚለውን እንመለከታለን ከዛ በኋላ ደግሞ የምናየው ዋናው ወደ እግዚአብሔር ቤት ስንሄድ የሚፈጸሙ ነገሮች አሉ ምንድን ነው ዋናው የእግዚአብሔር ቤት ጥቅሙ ከማጋ ነው እዛ በምንሄድበት ሰዓት ጥሩ እግዚአብሔር ስሜ በዛለ ብሏል ሌላስ ምን ስማለው አለው እሱ እንመለከታለን አነሳስቶላስ ጀመረን አስጀምሮ ላስፈጸመን ለሀያሉ አምላክ ክብር ምስጋና ይግባው ነገ ደግሞ ነቢያቱ ሐዋርያቱ ወደ ቤተ መቅደሱ በሚሄዱበት ሰዓት የሚሆነውን እንመለከታለን ሉል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ አሜን